እንግዲህ ይዤላችሁ የመጣሁት ፋይናንሻል ማኔጅመንት 1 ቻፕተር 2 ፋይናንሻል አናሊሲስ ኦር ፋይናንሻል ስቴትመንትስ አናሊሲስ የሚለውን ቻፕተር 2 ነው። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ ማድረግ የደውል ምልክቷን መጫን እንዳትረሱ። ኦኬ እንጀምር። So financial statement analysis or financial analysis ስንል ምን ማለት ነው? It is the process of evaluating a relationship between components of financial statement for what purpose? To obtain a better understanding of the firm's financial condition and performance. ስለዚህ የፊርምን ፋይናንሻል ፐርፎርማንሱን ወይም ደግሞ ፋይናንሻል ኮንዲሽኑን ለመረዳት ስንል የፋይናንሻል ስቴትመንት ኮምፖነንቶቹን አሴት ሊሆን ይችላል፣ ላያቢሊቲ ሊሆን ይችላል፣ ሬቨኑ ሊሆን ይችላል፣ ኤክስፔንስ ሊሆን ይችላል። ኦል ፋይናንሻል ስቴትመንት ኮምፖነንቶቹን ኢቫሉዌት ስናደርጋቸው ነው ያንን ነው ፋይናንሻል አናሊሲስ የምንለው ማለት ነው። ለምንድን ነው ይሄንን የምናደርገው? የፊርሙን ፋይናንሻል ኮንዲሽን እና ፐርፎርማንሱን ሜዠር ለማድረግ ነው ማለት። So this financial statement analysis involving on the study of relationship between income statement, balance sheet account, and how those this relationship is changing over time or trend analysis የምንለው ማለት። ስለዚህ ምን አይነት ሪሌሽንሺፕ ነው ያላቸው ኢንካም ስቴትመንት እና ባላንስ ሺት ምን አይነት ሪሌሽንሺፕ ነው ያላቸው and ከጊዜ ወደ ጊዜ ለምሳሌ ባለፉት 5 ዓመታት ትርፋችን ምን ይመስላል፣ ሊያቢሊቲያችን ምን ይመስላል and የአሴት እና የሊያቢሊቲያችን ኮምቢኔሽን ሬሾአችን ምን ይመስላል and how the particular company compare with other company or industry ማለት አንድን ድርጅት ከሌላ ድርጅት ጋር ለማነጻጸር አንድን ድርጅት ከራሱ ከባለፈው ዓመት ፐርፎርማንሶቹ ትሬንድ አናሊሲስ የምንለው ወይም ከኢንዱስትሪ ኮምፓራቲቭ ሬሾ አናሊሲስ የምንለው ከኢንዱስትሪው ከአማካኝ ከኢንዱስትሪ አቨሬጁ ጋር ወይም ደግሞ ተመሳሳይ ከሆኑ ድርጅቶች ጋር ለማነጻጸርና ፐርፎርማንሱን ለሜዠር ለማድረግ ስንል የምንጠቀምበት ፕሮሰስ ነው ፋይናንሻል ስቴትመንት አናሊሲስ የምንለው ማለት። So the financial statement analysis, it is applies analytical to a financial statement and related data to determine the relative strengths and weakness of the company. ስለዚህ ይሄን አናሊቲካል ቱሎች በመጠቀም ሬሽዮ ሊሆን ይችላል፣ ኮመን ሳይዝ አናሊሲስ በመጠቀም ሊሆን ይችላል። ይሄን ሁሉ በመጠቀም ፋይናንሻል ስቴትመንቶች ላይ ዲፔንድ ሆነ ኦር ሪሌትድ ዳታዎችን በመጠቀም የፊርሙን ወይም የተቋሙን ስትሬንግዝ እና ዊክነስን ሜዠር የምናደርግበት የምንለካበት መሳሪያ ነው ማለት። ለምንድን ነው ፋይናንሻል አናሊሲስ የሚያስፈልገን? ሶ ፋይናንሻል ስቴትመንት አናሊሲስ ፎር ኢንተርናል ዩዘርስ ኤንድ ኤክስተርናል ዩዘር ለሁለቱ ነው። ኢንተርናል ዩዘሮችም ፋይናንሻል አናሊሲስን ይጠቀማሉ፣ ኤክስተርናል ዩዘርሶችም ፋይናንሻል አናሊሲስን ይጠቀማሉ። ኢንተርናል ዩዘርስ የምንላቸው ለምንድን ነው የሚጠቀሙት? to provide a strategic information to improve the company's efficiency and effectiveness in providing goods and services. So the plans scenario, how we make effective product or efficiency resource utilization actually efficient እንዴት እንሆናለን በገንዘብ አጠቃቀማችን የሚሆን ስትራቴጂክ የሆነ ኢንፎርሜሽን የሚገኘው በፋይናንሻል አናሊሲስ ነው። Unless we can analyze our performance, we cannot make a new strategy ማለት ነው። External users ደግሞ to make a better decision whether to invest or buy or selling or በተለያዩ የኢንቨስትመንት ውሳኔዎችን ከመወሰናችን በፊት እንደ ኤክስተርናል ዩዘር የድርጅቱን ፋይናንሻል አናሊሲስ ማየት አለብን። ለምሳሌ አክሲዮን ከመግዛታችን በፊት የተለያዩ ድርጅቶች ላይ ኢንቨስት ከማድረጋችን በፊት ፋይናንሻል አናሊሲስ ማድረግ መስራት ይጠበቅብናል ማለት ነው። External users rely on the financial statement analysis to make a better and more informed decision. በጣም ጥሩ ውሳኔ ለመወሰን ፋይናንሻል አናሊሲስ መስራት አለብን ማለት ነው እንደ ኤክስተርናል ዩዘር። ኦኬ እኚህን ማየት እንችላለን። ለምሳሌ ፋይናንሻል አናሊሲስ የሚጠቀሙት ለምሳሌ ክሬዲተር አበዳሪ ለምን ይጠቀምበታል? will I paid እከፈል ይሁን ያበደርኩት ብድር ይመለስ ይሁን የሚለውን ውሳኔ ለማየት ወይም ደግሞ የሚለውን መረጃ ለማግኘት በፋይናንሻል አናሊሲስ ከብድር ጋር ከአከፋፈል ስርዓት ጋር ያሉ ሬሺዮችን በመስራት በዛ በኩል ውሳኔ መወሰን ይችላል። ስቴክሆልደር ደግሞ የምንላቸው ባለቤቶች ወይም ኢንቨስተሮች ደግሞ how good our ኢንቨስትመንታችን ምን ያክል ጉድ ነው፣ ኢንቨስት ብናደርግ ያዋጣናል፣ እንከስራለን፣ ድርጅታችን በምን አይነት ሁኔታ እየሄደ ነው የሚለውን ሜዠር ለማድረግ
ፋይናንሻል ስቴትመንት አናሊሲስ ይሰራሉ። ማኔጅመንት ደግሞ ቅድም እንዳለው ነው how we are performing እንዴት ነው ፐርፎርማንሳችን ጥሩ ነው ከባለፈው ዓመት አንፃር ከተወዳዳሪ ከተፎካካሪ ድርጅቶች አንፃር ካቀድነው አንፃር የሚለውን ነገር ለማየት ፋይናንሻል ስቴትመንት አናሊሲስ መሰራት አለበት ማለት ነው። So in the financial statement analysis there are 3 major steps. The first one preparation stage ነው. So we should be set our objective. ለምንድነው ፋይናንሻል ስቴትመንቱ የሚሰራው and gathering data for making a financial analysis ማለት. So the objective of financial analysis it is depends on that እንደሚጠቀመው ሰው ይለያያል። ቅድም እንዳልነው ሼርሆልደሮቹ ከሆኑ የሚፈልጉት ለምንድነው current and future risk and return ናቸው ለማየት ኦብጀክቲቫቸው ያንን ነው። ኢንቨስትመንታቸው ላይ ያለውን risk and return ለማየት ክሬዲተር ከሆነ short term liquidity of the firm and profitability ኦኬ ያበደርኩት ብድር የሚከፈለው ትርፋማ ከሆኑና more liquid ከሆኑ ነው። ስለዚህ ያንን ለማየት ማኔጅመንት ደግሞ ቅድም እንዳልነው ፐርፎርማንስ ሜዠር ለማድረግ ወይም ደግሞ planning and controlling decisions ለመወሰን financial analysis ሊፈልግ ይችላል። ስለዚህ first we should be set our objective of financial analysis and we should be gathering related data that we can use for a financial analysis purpose. So after the first step we should be go to a computation step. So objective አስቀምጠናል data gather አድርገናል። ሁለተኛው step ደግሞ financial analysis ላይ financial analysisን መስራት ነው። whether ratio analysis ሊሆን ይችላል common size statement ምን እናያቸዋለን ምን ማለት እንደሆነ financial analysis መተግበር ማለት then ሶስተኛው ደግሞ evaluating and interpretation so determining a meaningful analysis is to develop conclusion and recommendation about the firm's financial performance and status ስለዚህ ዝም ብሎ financial analysis ቁጥር ብቻ መሆን የለበትም it must be have its own interpretation ማለት ትርጉም ሊኖረው ይገባል። ኦኬ ሊኩዊዲቲ ሬሽዮ 50% ነው ወይ ይሁን 1.2 ነው ማለት ምን ማለት ኢንተርፕሬተር መሆን አለበት ዜን ኮምፓራብል መሆን አለበት ከሌሎች ካለፈው አመት ከሌሎች ድርጅቶች ጋር ያነጻጸርን ሚኒንግ ልንሰጠው ይገባል ኢቫሉዌት ልናደርገው ይገባል። ስለዚህ ፋይናንሻል አናሊሲስ those have it have 3 steps ማለት preparation computation and evaluation and interpretation ማለት So financial analysis tool ቀደም እንዳልናቸው computation step ላይ ሁለቱን ነገሮች እንሰራለን ብለናል። common size statement analysis and financial ratio analysis የምንላቸው ሁለት ዋና financial analysis የምንሰራባቸው ቱሎች አሉ። ኦኬ ምን ማለት ናቸው የሚለውን እኔ so common size analysis or vertical analysis እንለዋለን which is expressing individual statement account as a percentage of a base amount እያንዳንዱን ፋይናንሻል ስቴትመንት ላይ ያለውን አካውንት ቤዝ ባረግ ነው ወይም ዲፔንደንት በመናረግበት ቤዝ ባረግ ነው አማውንት በሱ የተጠቀምን ፐርሰንቴጅ የምንሰራ ነው ቨርቲካል የተባለው ለዛ ለምሳሌ ኮመን ሳይዝ ባላንስ ሺት ላይ compute all account as a percentage of total asset ነው ሁሉንም ባላንስ ሺት ላይ ያሉትን whether liability ሊሆን ይችላል equity ሊሆን ይችላል current asset ሊሆን ይችላል fixed asset ሊሆን ይችላል ሁሉንም ለቶታል አሴት በማካፈል የሚገኝ ሬሽዮ በዛ መሰረት ኮን ሬሽዮን ምን ሰራው ምን አይነት ይባላል ማለት ነው common size balance sheet ይባላል። common size income statement ደግሞ ምንለው all income statement አይተሞች revenue expense whether depreciation expense ነው ይችላል whatever all revenue and expense it must be determined in terms of sale percentage ሁሉንም በሴል percentage present ስናረጋቸው ደግሞ common size income statement እንለዋለን ማለት so it is useful for comparisons of the firm which is unequal ሆኖ በጣም ልዩነት ባለባቸው እና የተለያየ ከረንሲ ለሚጠቀሙ ድርጅቶችን ኮምፔር በመናረግ ጊዜ ይሄን comparable size analysis ወይም vertical analysis የምንለው እንጠቀማለን ማለት ነው። ስለዚህ common size ስንል እያንዳንዱን ፋይናንሻል ስቴትመንት ላይ የተጠቀሰውን አካውንት ቤዝ ባደረግ ነው ወይ በቶታል አሴቱ ወይ በሴሉ እያካፈልን ፐርሰንቴጅ ስንሰራ ነው ማለት በኤግዛምፕል እናየዋለን። ኦኬ ለምሳሌ እዚህ ጋር እንደምታዩት common size balance sheet ነው የምናየው። ስለዚህ ቶታል አሴት አለ እዚህ ጋር። ስለዚህ እያንዳንዱ ለምሳሌ ካሽን ለቶታል አሴት ስናካፍል ይሄው 12.5% ይመጣል። አካውንት ሪሲቨብል ለቶታል አሴት
ይሄ ይመጣል። ኢንቨንተሪ ለቶታል አሴት አዘር ከረንት አሴትን ለሁሉንም እዚህ ጋር የምታዩትን አይተም ለምሳሌ ቶታል አሴት ራሱ ለቶታል አሴት ስናካፍለው 100% ይመጣል። ይሄን አካውንት ፔብሉንም ተመሳሳይ በቶታል አሴቱ all this ታካፍለ ነው እዚህ ጋር የምናገኘው ፐርሰንቴጅ ነው ምን የምንለው common size analysis የምንለው ማለት common size analysis። ስለዚህ 12% የሚሆነው 12.9% የሚሆነው አሴት ካሽ ነው። ከቶታል አሴት ውስጥ 12.9% ከረንት አሴት ነው። 17.7% አካውንት ሪሲቨብል ነው። እንዲህ ያለን ኢንተርፕሪቴሽን የምንሰጥበት ነው ማለት ነው። ኮመን ሳይዝ ኢንካም ስቴትመንት ደግሞ የምንለው ቅድም እንዳለው ነው እያንዳንዱን አይተም በሴሉ ማካፈል። ለምሳሌ ሪቬኑ ኦልሬዲ ሴል ስለሆነ ራሱን በራሱ ስናካፍለው 5 ይካፈል 5000 100% ይሆናል። ኮስት ኦፍ ጉድ ሶልድ ደግሞ ፐርሰንቴጅ ለማግኘት 2006ን ለ5000 ስናካፍል 40% ይሆናል። እያንዳንዷን አይተም እዚህ ጋር የምታዩት ለምሳሌ 7 ሲካፈል ለ5000 ፐርሰንቴጁ በሁለት ዲጂት ስላደረግ ነው እንጂ በ3 ዲጂት ቢሆን የሆነ ቁጥር ይሰጣል። ዜን 1131 ሲካፈል ለ5000 442 ሲካፈል ለ5000 ያደረግን በዚህ በኩል ፐርሰንቴጆችን እንፈጥራለን። እንደዚህ ከሆነ አናሊሲስ የምንሰራው ምን አይነት አናሊሲስ ይባላል ማለት ነው? ኮመን ሳይዝ ኢንካም ስቴትመንት አናሊሲስ እንለዋለን። በቶታል አሴት የምናካፍል ከሆነ የፋይናንሻል ስቴት የባላንስ ሺት አይተሞችን የምናካፍል ደግሞ ከሆነ ኮመን ሳይዝ balance sheet ይባላል ማለት ነው። Okay, the next financial statement tool which is ratio analysis and which is the commonly used ratio analysis tool. So when you say ratio, which is expressing a mathematical relationship between two quantities and it can express as a percent ratio or proportion. ስለዚህ ratio ስንል በሁለት ኳንቲቴቲቭ የሆኑ ቁጥሮች መካከል ሪሌሽን ፈጥረን አካፍለን or የተለያየ ሰርተን በፐርሰንቴጅ በሬት ወይም በፕሮፖርሽን የምናስቀምጠው ማቴማቲካል ኤክስፕሬሽን ነው ማለት ነው። So ratio are among the more widely used tool of financial statement because they provide a clue to a sympathizer of a for underlining condition ማለት በጣም ስታንዳርዳይዝድ የሆነ ብዙ በብዛት የምንጠቀመው የፋይናንሻል አናሊሲስ ቱል ሬሽዮ አናሊሲስ ነው ማለት ነው። ለምን የበለጠ አንደርስታንዲንግ ስለሚሰጠን የበለጠ ፕሬዘንት ያለውን ኮንዲሽን የበለጠ ፕሬዘንት ስለሚያደርግልን ማለት ነው። So calculating and interpreting financial state ratio analysis ላይ calculating and interpreting financial ratio is to assessing financial performance and status ነው። ይሄንን ሬሽዮ አናሊሲስ የምንሰራው ቀደም እንዳለው የፊርሙን ፋይናንሻል ፐርፎርማንሱን ወይም ትርፍና ኪሳራውን ያለውን ስታተስ ፋይናንሻል ፖዚሽኑን ለማየት ነው የምንሰራው ማለት። Then ratio can help you or us uncover condition and trends difficult to detect by inspecting individual companies make up the ratio. ስለዚህ በቀላሉ ኢንስፔክት በማድረግ ልናያቸው የማንችላቸውን ነገሮች በሙሉ ሬሽዮ ምን ያደርግናል? ፊገር አውት ያደርግልናል። የበለጠ እንድንረዳው ሲቹዌሽኑ በቀላሉ ልናውቃቸው ልናያቸው የማንችላቸውን ኮንዲሽኖች በሙሉ ፊገር አውት እያደረገ ያሳየናል ማለት ነው። ለምንድነው ሬሽዮ ዩዝፉል የሚሆነው? ቅድም እንዳልነው ነው። ሬሽዮ is standardized numbers and facilitate comparison. So fixed ነው በቃ ይታወቃል። ለምሳሌ current ratio ለማግኘት which is inventory turnover ratio, liquidity ratio, quick ratio, all which is standardized ነው። ሁሉም ሰው current ratio ለመስራት ሲፈልግ የሚጠቀምበት ፎርሙላ ተመሳሳይ። ስለዚህ በቀላሉ ምን ያደርጋል ማለት ነው? ኮምፓሪዥን ለመስራት ፋሲሊቴት ያደርገናል ማለት። And this ratio are used to highlighting weakness and strengths of በጣም አክሰፕታብል የሆነ እና ተቀምጧል ስታንዳርዳይዝድ ስለሆነ ለምሳሌ ከረንት ሬሽዮ ከአንድ በላይ ጥሩ ነው ይባላል። ስለዚህ ከአንድ በታች ከሆነ ድርጅቱ ዊክ ነው ማለት፣ ከአንድ በላይ ከሆነ ስትሬንግዝ ነው። ስለዚህ በቀላሉ የድርጅቱን ዊክነስ እና ስትሬንግዝ ለማወቅ ስለሚረዳን በጣም ዩዝፉል ነው። they mostly used financial analysis tool ነው ማለት ነው ሬሽዮ አናሊሲስ ነው። So ነገር ግን ሬሽዮ ኮምፓሪዥን ያስፈልገዋል። ሬሽዮ are not very helpful by themselves, they need to be compared to something. ሬሽዮ በራሱ ምንም ነው፣ ግን ከምን ጋር እስካልተነጻጸረ ድረስ ትርጉም አይሰጥም።
ወይ ካለፈ አመት ጋር መነጻጸር አለበት። ለምሳሌ ትርፋችን በ20% አድጓል፣ ሊኩዊዲቲያችን ይሄን ያክል ይመስላል ከአምናው አንፃር ወይም ከሆነ ኢንዱስትሪ አቨሬጅ ጋር ወይ ከተቀመጠ አንድ መለኪያ ጋር ካልተነጻጸረ በስተቀር ሬሽዮ ባይ ኢትሰልፍ ነምበር ብቻውን ይሆናል፣ ቁጥር ብቻውን ይሆናል። ወይም ከተወዳዳሪ ድርጅቶቻችን አንፃር ኮምፔር መደረግ አለበት። ስለዚህ ሬሽዮ it can be more useful when we compare ካደረግነው ብቻ ነው useful የሚሆነው። Okay, in the ratio analysis there are 3 basic approach. በሬሽዮ analysis ላይ እኚህን 3 approach ተከትለን ነው የምንሰራው። The first one time series analysis የምንለው ወይም trend analysis የምንለው ነው። And the second one cross sectional analysis, the last one which is benchmark comparison የምንለው ነው። So time series analysis የምንለው as the name indicated, which is identifying the financial trade over time for a single company. ለአንድ ካምፓኒ ብቻ ነው የምንሰራው። ነገር ግን ወደ ኋላ ሄደን የ10 አመት የ20 አመት የ5 አመት ዳታዎችን አናሊሲስ የምናረግ ከሆነ ምን ይሆናል ማለት ነው? ምን አይነት ፕሮሲጀር ተከተልን ያለው ነው? ታይም ሲሪስ አናሊሲስ ነው። because it can use only a single data for large amount of year ብዙ አመት በመጠቀም ማለት 5 አመት ሊሆን ይችላል 10 አመት ሊሆን ይችላል። it used to see how the firm is performing changing over time. በጊዜ ሂደት ፊርሙ ምን ያክል ቼንጅን ያለው ፐርፎርማንሱ የሬቬኑ ጀነሬሽኑ የአሴት ማኔጅመንቱ ከባለፈው አመት አንፃር በ5 አመት በ10 አመት እያለ የምንሰራ ከሆነ ታይም ሲሪስ አናሊሲስ ይባላል። ክሮስ ሴክሽናል አናሊሲስ ደግሞ ምንለው ወይም ፒር ግሩፕ አናሊሲስ ደግሞ ምንለው which is comparing to similar companies or within industry at a single moment in time. ይሄ ደግሞ ለምሳሌ በዚህ አመት የኢትዮጵያ ውስጥ ያሉ ባንኮች ትርፋቸውን ኮምፔር እናደርጋለን ወይም ኢርኒንግ ፐር ሼራቸውን ወይም ቶታል አሴት ኤንድ ላያቢሊቲያቸው ወይም የተከፈለ ካፒታላቸው። ነገር ግን at a single point ነው ክሮስ ሴክሽናል ስንል ያ ዳታ በሚሰበሰብበት ወቅት ስፔሲፊክ ታይም አለ በዚህ አመት ብለን ዜን ብዙ የተለያዩ ካምፓኒዎችን ነው የምናየው። ስለዚህ አሁን ክሮስ ሴክሽናል ይሆናል። እንደዚህ ከሆነ ፒር ግሩፕ አናሊሲስ የሚባለውም ለዚህ ነው። we comparing a similar companies ተቀራራቢነት ያላቸውን ወይም ደግሞ ከኢንዱስትሪ አቨሬጅ ከአማካኝ የኢንዱስትሪ አቨሬጅ ጋር ኮምፔር የምናደርግ ከሆነ at a moment ወደ ኋላ ሄደን ወደፊት ፕሪዲክት አድርገን ሳይሆን at a moment ዳታውን በሰበሰብንበትና አናላይዝ ባደረግንበት ጊዜ ያለውን ኮምፓሪዥን ነው የምንሰራው ማለት። ሌላኛው ሶስተኛው አፕሮች ቤንችማርክ ኮምፓሪዥን የምንለው so measuring companies performance against some predetermined standard። ስለዚህ ይሄ ደግሞ ለምሳሌ ከታቀደው ግብ አንፃር ሊሆን ይችላል። ይሄን ያክል ቤንችማርክ ፐርፎርማንስ predetermined standard አለን ይሄን ያክል ብለን አስቀምጠናል። ከሱ አንፃር ኮምፔር እያደረግን የምንሰራ ከሆነ ወይም ደግሞ ቤዚር ያስቀምጠን ከዛ ከቤዚር አንፃር ኮምፓሪዥን የምንሰራ ከሆነ ቤንችማርክ ኮምፓሪዥን እንለዋለን ማለት ነው። it can measuring the company's performance against some predetermined standard። የተቀመጠ ግባል ይሄን ያክል ትርፍ ይሄን ያክል አሴት ይሄን ያክል የተከፈለ ካፒታል ከሱ አንፃር የምንሰራ ከሆነ ቤንችማርክ ኮምፓሪዥን እንለዋለን ማለት ነው። Okay, there are different types of ratio analysis. ብዙ አይነት የሬሽዮ አናሊሲሶች አሉ። ለምሳሌ ሾርት ተርም ሶልቨንሲን ሜጀር የሚያደርጉልን ሊኩዊዲቲ ሬሽዮ የምንላቸው እነ ከረንት ሬሽዮ ኪውክ ሬሽዮ የሚጠቀሱ ናቸው። ለምሳሌ አሴት ማኔጅመንት ኦር አክቲቪቲ ሬሽዮ የምንለው ወይም ኤፊሺየንሲ ኦር ተርኖቨር ሬሽዮን ሜጀር የምናደርግበት ምን ያክል ነው አሴታችን ማኔጅ የተደረገው ኦር ኤፊሺየንሲ ሬሽዮ ብለን የምናየው። ሎንግ ተርም ሶልቨንሲ ደግሞ ሜጀር የምናደርግበት ፋይናንሻል ሊቨሬጅ which is debt ratio debt to equity ratio እዛ ውስጥ ያሉትን ነገሮች ሜጀር የምናደርግ ፕሮፊታቢሊቲ ሬሽዮ ግሮስ መርጅር ሬሽዮ ሌላኛው ብዙ ሬሽዮች አሉ ውስጥ ፕሮፊታብል ኤንድ ማርኬት ቫልዩ ሬሽዮች አሉ። ስለዚህ በእያንዳንዳቸው ውስጥ ብዙ የተለያዩ ሰብ ካታጎሪዎች አሉት። ስለዚህ እነዚህ ነው የምናየው ማለት ነው። ካታጎሪ ኦፍ ፋይናንሻል ሬሽዮ ሶ ፈርስት ሊኩዊዲቲ ሬሽዮ ምን ማለት እንደሆነ እናያለን። እሱ ውስጥ ያሉትን እናያለን። ዜን አሴት ማኔጅመንት ሎንግ ተርም ኦል ዲስ ጠንጋ ከቨር እናደርገዋለን በዚህ ቻፕተር ማለት።
Okay, next again, information source, we should be use information in order to make in order to prepare financial analysis. Financial analysis ለመስራት information መሰብሰብ አለብን። So information ከየት ነው የምናገኘው? The first hand information ከየት ነው የሚገኘው? Financial statement ነው። Because we try to make analysis on financial statement component. So the first information that we may get from a financial analysis, then not for financial statement. So አሁን የሚዘጋጁ financial statement አይታችሁ ከሆነ የባንኮች የኢንሹራንሶች ከዋናው financial statementዎች በብዛት ይልቅ ምን እንደሚኖር ኖት ተብሎ ከፋይናንሻል ስቴትመንቶቹ ጀርባ በጣም ብዙ ኖት ተብሎ አሴት እንዴት ሜጀር እንደተደረገ፣ ሊያቢሊቲ ማለት ምን ማለት ነው፣ ሊዝ ላይ፣ ፌር ቫልዩ ላይ which is asset yield for sale all የተጠቀሙ ታክስ ላይ ፋይናንሻል ስቴትመንት ላይ ሪፖርት የተደረጉ ቁጥሮች በሙሉ ኖት ፋይናንሻል ስቴትመንት ላይ ፕሬዘንት ይደረጋል። እንዴት ዲፕሪሲዬሽን እንዴት ነው ካልኩሌት የተደረገው የሚል ስለዚህ ከዛም ኢንፎርሜሽን ልናገኝ እንችላለን ማለት ነው። ሌላኛው ሌተር ቱ ዘ ስቴክሆልደር ወይ ስቶክሆልደርስ ለስቶክሆልደሮች የተጻፈ ሌተር ካለም and the audit report በአመቱ መጨረሻ ኦዲተሩ ሪፖርት ውስጥ በመናገኛቸው ኢንፎርሜሽኖች ተጠቅመንም ፋይናንሻል አናሊሲስ ልንሰራ እንችላለን። and a report filled with the government newspaper and other publications or other information, it may help us in order to preparing a financial statement ማለት